ሰላም ተመልካቾች እንዴት ናችሁ? ከጣሊያን ሮም ዛሬ አንድ አስገራሚ ቪዲዮ እንሰራለን። ይሄውም እዚህ ጋር የምታዩት ስኩተር አለች አይደል? ስኩተሯን በመጠቀም አንድ ሀገርን አቋርጠን ወደ አንድ ሀገር እንሄዳለን። ቻርጁ ሳያልቅብን ብዙ መከራ ሳናይ። ለማንኛውም የምንሄድባት ሀገር በጣም አስገራሚ ታሪክ ያላት የዓለም ትንሿ ሀገር ናት። ጉግል ገብታችሁ አሁን the smallest country in the world ብላችሁ ሰርች ብታረጉ የሚሰጣችሁም የዚችን ሀገር ስም ነው። ታዲያ በዚች ስኩተር አንድ ሀገር ጣሊያን ሮም ከተማ ውስጥ ያሉት ከሮም ወደዚች ሀገር እንዴት ነው የሚሄደው? እንዲሁም ደግሞ በጣም በሚደንቃችሁ ሁኔታ እዚች ሀገር ውስጥ አሁን የምንሄድባት እዚች በስኩተር የምንሄድባት ሀገር ውስጥ ኢትዮጵያ የራሷ ንብረት አላት። በጣም የሚያስደንቅ ነገር ነው ማሳያችሁ ዛሬ። እንግዲህ ወደ ዓለም ትንሿና አስገራሚዋ ሀገር እናመራለን። እኔ በስኩተር ሄዳለሁ። በስኩተር እየሄድኩኝ እዛች ሀገር እስክደርስ ድረስ ወይም ሀገሪቷ አካባቢ እስክደርስ ድረስ ስለ ሀገሪቷ አስገራሚ ታሪክ ነግራችኋለሁ። እስከዛም እናንተ ጉግል ማድረግ ከፈለጋችሁ ጉግል ማድረግ ትችላላችሁ። ይህንን ቻናል ሰብስክራይብ በማድረግ የደወል ምልክቷን መጫናት ዘንጉ። ወደዚች አነጋጋሪ ሀገር እያመራን ስለ ሀገሯ ግን ከመድረሳችን በፊት ጥቂት ልንገራችሁ። የምንሄድባት ሀገር ቫቲካን ትባላለች። በሮም ሙሉ በሙሉ የተከበበች የራሷ ሉዓላዊ ግዛት ያላት የራሷ ባንዲራ ያላት ልዩ ሲቲ ስቴት ናት። በነገራችን ላይ ቫቲካን በዓለም ላይ ካሉ ጥቂትና ሲቲ ስቴት ተብለው ከሚመደቡ ሀገራት ተርታ ትመደባለች። ይህም ማለት ደግሞ ሲቲ ስቴት ብለን ስንጠራ በአንድ ከተማ ወይም በአንድ ሉዓላዊ ሀገር ከተማ ግዛት ውስጥ የተከበቡ የራሳቸው ልዩ መብት የተሰጣቸው የራሳቸው ልዩ ግዛት ያላቸው የራሳቸው ማንም ላይ ጥገኛ ያልሆነ አስተዳደር ያላቸው ሲቲ ስቴቶች ተብለው ይጠራሉ። እነዚህም በዓለም ላይ በጣም ጥቂቶች ሲሆኑ ከጥቂቶቹ መካከል ደግሞ አንዷ ቫቲካን ናት። ይህ ጉዳይ በበርካቶች ዘንድ አነጋጋሪ ከመሆኑ የተነሳ ራሳቸው የጣሊያን ነዋሪዎች ጭምር ሲቲ ስቴት ስለሚባለውና ቫቲካን ስላላት ልዩ የሀገርነት እውቅና ፈጽሞ አያውቁም። ነገር ግን በዓለም ደረጃ ሲቲ ስቴት ተብለው የሚታወቁና የራሳቸው ልዩ ግዛት፣ ልዩ ባንዲራ፣ ልዩ አስተዳደር ያላቸው ልዩ ሀገር ሆኖ መመዝገባቸውንም ብዙዎች አይስማሙበትም። ነገር ግን ቫቲካን ራሷን የቻለች ሀገር ሆና ተመዝግባለች። በአሁኑ ሰዓትም የራሷ ሉዓላዊ ግዛት፣ የራሷ ነዋሪዎች፣ የራሷ ባንዲራ፣ የራሷ አስተዳደር ሙሉ መዋቅር ያላት ሲሆን የራሷንም ኤምባሲ በተለያዩ ሀገሮች ከፍታለች። አጠቃላይ የቫቲካን ስፋት እጅግ ትንሽ የሚባልና 119 ኤከር ብቻ የሚወስድ ሲሆን ይህም ማለት ደግሞ በኒውዮርክና በፓሪስ በተለያዩ ከተሞች ከሚገኙ አነስተኛ ፓርኮች ጋር ተመሳሳይነት ይዘት ያላት አጭር ከተማ ናት። የራሷ ነዋሪዎች ያላት ሲሆን ነዋሪዎቿም የራሷ የቫቲካንን ፓስፖርት ነው ይዘው የሚንቀሳቀሱት። ቫቲካን የካቶሊክ እምነት ዋና መቀመጫም ስትሆን ሙሉ በሙሉ በጣሊያኗ የሮም ከተማ ተከባ ነው የምትገኘው። እንግዲህ ጣሊያን ውስጥ ያውም ጥንታዊቷ ሮም ከተማ ውስጥ እንዲህ አይነት ቫቲካን የምትባል ስቴት ሲቲ እንዴት ልትፈጠር ቻለች? ለዚህ ሁለት መልስ አለው፣ አጭርና ረጅም መልስ። አጭሩ መልስ የቀድሞው የጣሊያኑ መሪ ሞሶሎኒ ሲሆን ረጅሙ መልስ ደግሞ ረጅምና ውስብስብ ነው። በአሁኑ ሰዓት ጣሊያን የምትገኝበት በቀደምት አጠራሯ ፔፓል ስቴት፣ መሪዎቿ የካቶሊክ እምነት የበላይ ኃላፊዎች ወይም ፖፖች ነበሩ። ከሞላ ጎደል በአሁኑ ሰዓት ጣሊያን የምትገኝበትን ይህንን ስፍራ ሲመሩ የቆዩት የካቶሊክ እምነት መሪዎች ወይም ፖፖች ከአንድ ሺህ ዓመታት በላይ በአመራር በቆዩባቸው ጊዜያት የገነቧቸውም ከዓለም ላይ በትልቅነታቸው የሚስተካከላቸው የሌሉ የካቶሊክ እምነት አብያተ ክርስቲያናት ምስክሮች ናቸው። በወቅቱም ኪንግደም ኦፍ ኢታሊ የተሰኘውና ከነዚህ በፖፕ ከሚመሩት በአሁኗ ጣሊያን የተቀሩ ክፍሎች የሚያስተዳድሩት ኃይሎች ሮምን ሲመለከቷት ለዋና ከተማነት ምቹ እንደሆነች አስበው ነበር። ፔፓል ስቴት የሚባለውን በካቶሊክ ፖፖች የሚመራውን ግዛት ወረው ያዙት። በዚህ ጊዜ የካቶሊኩን መሪ ፖፑን በቀጥታ ከስልጣን ማውረድና ማባረር በሀገሪቱ ውስጥ ከባድ የሃይማኖት እርስ በርስ ጦርነት ሊያስከትል እንደሚችል ግልጽ ነበር። በዚህም ኪንግደም ኦፍ ኢታሊ የሚባለውን ነገር ፖፑ በራሳቸው ተማረው ስፍራውን እስኪለቁ ድረስ ከቅርብ ርቀት ሆኖ መከታተል ነበር ስራቸው። ነገር ግን ፖፑ ተማረው ይሄዳሉ ብለው ቢያስቡም ፖፑ ግን ባሉበት ጸንተው ቆዩ። በእነዚህም ጊዜያቶች አንዱ ለሶስት እያሉ ስድስት ፖፖች በላያቸው ላይ ተቀያየሩ። ኪንግደም ኦፍ ኢታሊ እነዚህን የሃይማኖት መሪዎች ተማረው ስልጣኑን ለቀው ጥርግ ይላሉ ብሎ ቢያስብም አንዱ ሲያልፍ አንዱ ሲተካ 60 ዓመታት በዚህ ሁኔታ ቀጠሉ። ከዚያ በኋላ የወቅቱ ጠቅላይ ሚኒስትር ሆነው የተሾሙት ሞሶሎኒ የወቅቱ የጣሊያን ጠቅላይ ሚኒስትር ሆነው ሲሾሙ የቫቲካንና የጣሊያንን ታሪክ የሚቀይረውን አዲስ ምዕራፍ መወለድ እንደነበር የቫቲካን ታሪክ ይናገራል። ፖፖቹ ለጣሊያን ሕዝብ የቁም እስረኛ እንደሆኑና ስልጣንም እንደተቀሙ ደጋግመው አቤቱታቸውን ያሰሙ እንጂ ከወንበራቸው ፍንክች አለማለታቸውን ስላስተዋለ አዲስ መላ ቀየሰ። ማን? ሞሶሎኒ። እንዲህ ሲልም እንግዲህ አንድ ሁለት ብሎ ቫቲካንን ከጣሊያን ጉያ ውስጥ የወለደ ሕግን አጸደቀ። ቫቲካን እንደ አንድ ራሷን የቻለች ሀገር ሆና ፖፖች ሙሉ በሙሉ እንዲያስተዳድሯትና ሙሉ በሙሉ ከጣሊያን ሮም ግዛት ነጻ እንድትወጣ አደረገ። ፖፖቹና የሚመሯት ቫቲካን ጣሊያንን እንደ አንድ ሀገር መቀበል ይኖርባቸዋል አለ። ከዚህ በኋላ ጎረቤታችን ሆነው ራሳቸውን ችለው ቫቲካን የምትባል ሀገር ተመስርታ ራሷን የቻለች ሀገር ትሆናለች አለ ሞሶሎኒ። በዚህም ጊዜ
እነርሱም ጣሊያንን እንደ አንድ ሀገር መቀበል ይገባቸዋል ብሏል። ለደረሰባቸው በደልም በወቅቱ 92 ሚሊዮን የአሜሪካን ዶላር አስልቶ ከፈለ። ነገር ግን ፖፖቹ ከፖለቲካ ጋር አንዳችም ንክኪ ባለማድረግ ኒውትራል ወይም አማካይ ቦታ ላይ መገኘት ይጠበቅባቸዋል ሲል ቫቲካን በጣሊያን የውስጥ ጉዳይ ምንም የማይመለከታት ራሷን የቻለች ትንሽዬ ሀገር ሆና እንድትቀጥል በካቶሊክ ፖፖች የምትመራ ሀገር እንድትሆን ፈቅዶ ይፋ አደረገ። አሁንማ ቫቲካን አንድ ሀገር ሀገር የሚያስብሉትን ነገሮች በአጠቃላይ በውስጧ ይዛ ቀጠለች። ከዚያን ጊዜ ጀምሮ ቫቲካን የምትመራበት መንግስት ስያሜ ሆሊ ሲ ወይም አፖስቶሊክ ሲ የሚባል ሲሆን ሆሊ ቅዱስ የሚለውን ሲወክል ሲ የሚለው ቃል ደግሞ በላቲን ቋንቋ መቀመጫ እንደማለት ነውና ቅዱስ መቀመጫ ወይም አፖስቶሊክ ሲ የሐዋርያት መቀመጫ የሚለውን ስምም ይወክላል። በነገራችን ላይ ቫቲካን የራሷ የሆነ የእግር ኳስ ቡድንም አላት። እንግዲህ እዚህ ቫቲካን ውስጥ ደግሞ የዓለም ትንሿ ሀገር ውስጥ ኢትዮጵያ ቅርስ አላት። ምን አትሉኝም? ህንፃ ነው። ቀዳማዊ አጼ ኃይለ ሥላሴ ከፖፖቹ የተበረከተላቸው በዚች በቫቲካን ሲቲ ውስጥ የሚገኝ ህንፃ ሲኖር የኢትዮጵያ ንብረት ሆኖ ተመዝግቧል። በዚህ በኢትዮጵያ ንብረት በሆነው ህንፃ ውስጥም የክብር ኒሻኖች፣ የተለያዩ ለአጼ ኃይለ ሥላሴ የተሰጡ ስጦታዎችን፣ የክብር ሜዳሊያዎችና ሌሎችም በዚህ ውስጥ ይገኛሉ። እንግዲህ የዓለም ትንሿ ሀገር ውስጥ ኢትዮጵያ የራሷ ህንፃ፣ የራሷ የሆነ ንብረትና የራሷ የሆነ ታሪክን የያዘ ሰንደቅ ዓላማዋ የሚውለበለበበት የራሷ ቦታ አላት ማለት ነው። አጀብ አትሉም ታዲያ? ሶ ስለዚህ እንግዲህ አሁን ደርሻለሁ። ይኸውና ግንቡም እየታየኝ ስለሆነ ከዚህ በኋላ ኡበር አይፈቅድልኝም። በነገራችን ላይ ጣሊያን ውስጥ ይሄ የኡበር ሊሙ ምናምን የሚጠቀሟቸው እነዚህ ስኩተሮችን በአብያተ ክርስቲያናት አቅራቢያ ምናምን እንደገና እንደዚህ በቫቲካንና ቫቲካን ዙሪያዋን ማቆም አይቻልም። ስለዚህ አሁን ስለደረስኩኝ ከዚህ በኋላ ስኩተሩን መጠቀም ስለማልችል 10 ደቂቃ የምትሆን የእግር መንገድ አለች። እሷን የእግር መንገድ ሄጄ ነው ወደ ቫቲካን የሚሄደው ማለት ነው። ስለዚህ ኦፍ እናደርገው ስኩተራችንን። ኢንድ ብየዋለሁ እንዳለ እንዳስቀመጥኩት ፎቶ ማንሳት አለብኝ። ስለዚህ አሁን ፓርክ አድርገናል። አሁን ወደ ቫቲካን ሲቲ በእግራችን እንሄዳለን ማለት ነው። እንግዲህ ቀደም ሲል እንደነገርኳችሁ ቫቲካን ሲቲ ውስጥ ኢትዮጵያ የራሷ ንብረት አላት፣ በጣም በሚገርም ሁኔታ እና ደግሞ እዚህም ጣሊያን ውስጥም የሚኖሩ ሰዎችም በብዛት አያውቁም። በተለይ ደግሞ የመገናኘት አጋጣሚ ከነበረኝ ሰዎች ጋር ስጠይቃቸው ስለ ቫቲካን ሲቲ ችንትናርልች ምናምን በቃ የሆነ የካቶሊክ ቤተክርስቲያን ወይ ምናምን ነው የሚመስላቸው። ነገር ግን ይቺ ቫቲካን ሲቲ እዚህ ሮም ከተማ ውስጥ ሆና ራሷን ይቻለች በጣም ትንሽ ሀገር ናት። እንዳውም ፈረንሳይ ውስጥ፣ አሜሪካ ውስጥ፣ ኒውዮርክ ምናምን ያሉ ትልልቅ ፓርኮች በራሳቸው ይበልጧታል በስፋት። በጣም እሱ ስቶሪዋ በጣም ኢንትረስትድ ነው። ሰዎች ሀገር እንደሆነች አያውቁም፣ ግን ጎግልም ገብታችሁ ዘ ስሞለስት ካንትሪ ኢን ዘ ወርልድ ብላችሁ ሰርች ብታደረጉ ሴም ቲንግ ነው የምታገኙት። ቫቲካን ነው የሚለው። ቫቲካን ሀገር ናት፣ የምትመራውም በፖፑ ነው ማለት ነው። በካቶሊክ ጳጳሳት ነው የምትመራው። ወደዛም አካባቢ መግባት አይቻልም፣ ነገር ግን ፖፑ ንግግር የሚያደርጉበት አካባቢ ብቻ ነው መግባት የሚቻለው፣ ዛሬ የሚፈቀድልኝ። ስለዚህ እስኪ እንሂድ። እየሞከርኩ ነው እስካሁን ድረስ ገብቼ የኢትዮጵያ ቅርስ ያለበትን ቦታ ለማየት ማለት ነው እና ስቲል እየሞከርኩ ነው። በዋትሳፕ መጠየቅ ያሉብኝ ሰዎች እየጠየቅኩ ነው። እስካሁን ግን ምንም አይነት ሪስፖንስ አላገኘው። ነገር ግን የሚፈቀድ ከሆነ ወይ አርላኪ ማለት ነው። የኢትዮጵያንም ቅርስ በዛው እናያለን። ስለዚህ እስቲ ይቅናን እንግዲህ እየተጓዝም። ፋይናሊ እንግዲህ ቫቲካን ሲቲ ደርሰናል። ከፊት ለፊት እንደምትመለከቱት ይሄ ቦታ ማለት የካቶሊክ ፖፖች ንግግር የሚያደርጉበት ቦታ ነው። ኦኬ ሶ እንግዲህ የሚገባው ወደ የቫቲካን ሲቲ ፖፑ ንግግር ወደሚያደርጉበት የሚገባው በዛ በኩል ነው። እየተፈተሸ ነው የሚገባው። ስለዚህ ፋይናሊ እንግዲህ እስከሚፈቀድበት ድረስ ቫቲካን ሲቲን እንግባት። እየፈተሹ ነው የሚያስገቡት። አይዶኖ ይቻል አላቅም። እስቲ ዝም ብዬ ቀርጻለሁ። አጥፋው ካሉኝ ያጠፋል። ኦኬ በዚህ ጋር ነው አለ። ኦኬ ሶ ፋይናሊ እንግዲህ አሁን ቫቲካን ሲቲ ነን። ይሄ እንግዲህ ሁሉም ሰው መግባት የሚችልበት ነው። ሁሉም ሀገር ዜጋ ጣሊያኖቹንም ጨምሮ ሁሉም መግባት ይችላሉ። እዚህ ቦታ ላይ የሚሰቀለው እዚህ ጋር የቫቲካን ባንዲራ ነው። ቢጫ በነጩ አያችሁት? እዚህ ቢጫ በነጩ በቃ ቫቲካን የምትባለው ሀገር በዓለም ትንሿ ሀገር ይቺ ናት፣ አሁን ያለውባት ናት ማለት ነው። ተመልከቱት ህንፃ። ምናልባት ዜና ላይ ምናምን ተመልክታችሁት ከሆነ በጣም ፌመስ ቦታ ነው። ዜና ላይ እዛ መስኮቱ ላይ ሆነው ቆይ ከተቻለ እስኪ እስከምንጠጋበት ድረስ ተጠግተን እናየዋለን። እዚህ ጋር ኤቲኤም ተጠቅመን ማውጣት እንችላለን። አይ ቲንክ አንድ ሰው ጠይቄ ነበረ እዚህ
ቫቲካን ሲቲ ውስጥ ያሉ በእነሱ መታወቂያ ብቻ በልዩ መልኩ መግባት የምትችሉት። ስለዚህ ገብቼ የኢትዮጵያን ቅርስ እንዲያሳዩኝ ጠይቄ ነበረ፣ ግን በሚያሳዝን ሁኔታ አልተሳካልኝም። ምንም ሪስፖንስ ማግኘት አልቻልኩም። ግን በማንኛውም ሰዓት ይህንን እየቀረጽኩ ባለውበት ሰዓት ምናልባት ሪስፖንስ የማገኝ ከሆነ እናየዋለን ማለት ነው። እንግዲህ በትልቁ መዝሙር ይሰማል፣ የካቶሊክ መዝሙር። ይሄ ቦታ በአጠቃላይ በጣም ፌመስ ቦታ ነው። ግን ቫቲካን ሲቲ ራሷ ከዚህ በኋላ መግባት የማይቻልበት አለ። ይሄ ከምታዩት ህንፃ ቤተክርስቲያኑ ጀርባ ያለው ቦታ ላይ መግባት አይቻልም። የተወሰነ ቦታ አለ፣ እዛ ቦታ ላይ መግባት አይቻልም። በጣም በጥብቅ ነው የሚጠበቀው። ወታደሮች እንደምታዩት ናቸው። እዛ ጋርም እንደምታዩት ነው የሚሊተሪ መኪና ምናምን አለ። አክቹሊ ሚሊተሪ እንኳን ሮም ውስጥ ያሉ ቤተክርስቲያኖች አብዛኞቹ የሚጠበቁት እንደዚህ በሚሊተሪ ነው፣ ወታደር ነው የሚጠበቁት። ስለዚህ ውስጥ ቫቲካን ውስጥ ደግሞ በጣም ብዙ ፖሊሶች ነው ያሉት፣ ቫቲካንን የሚጠብቁ ማለት ነው። ወደ ውስጥ መግባት ከቻልን እስከሚቻልበት እንሞክር። አሁንም እንግዲህ ኦኬ፣ ፍተሻ አለ። ኦኬ፣ በኤክስሬ ነው ፍተሻው። እቃችንን ሁሉ በዚህ ከተን ነው የምናስፈትሸው። መግባት ይቻላል ግን ምናልባት ዝም ብለን እናስቀምጥ ነው። ለምን ገባ ብሎ እንትን ካለ ፋይናሊ ፍተሻውን አልፈን ገባ። ስለዚህ ስቶሪ ሳነብ እዚህ ቦታ ላይ ይገባል። ምክንያቱም ፖፑ ጳጳሱ፣ የካቶሊኩ ጳጳስ እዚህ ላይ ንግግር ስለሚያደርጉ ምናልባት እቺ መስኮት አታቋትም። በመስኮት ወጥተው ንግግር ሲያደርጉ ብዙ ጊዜ ዜና ላይ ምናምን የምትታየው ቤት ይቺ ናት እና በዚህ ላይ ንግግር ሲያደርጉ ይሄ ሁሉ የከተማው ህዝብ እዚህ ላይ ነው ተሰብስቦ የሚሰማቸው ማለት ነው። ታች ድረስ በዚህ ኦል ዘ ዌይ ዳውን ይታያል ሀገሩ። ፋይናሊ ቫቲካን ሲቲ ሶ የዓለም ትንሿ ሀገር ቫቲካን ሲቲ፣ በከተማ የተከበበች ሀገር እንደምታዩት ነው። እንግዲህ በጣም በጣም ብዙ ሰው ነው ያለው። ኦ ማይ ጋድ፣ ያ ሁሉ የተሰበሰበው ሰው ነው እና አይ ቲንክ ይሄንን ህንፃ ቤተክርስቲያኑን ገብቶ መጎብኘት ይቻላል። እና በዚህ በኩል ነው የምትገቡት፣ በዛ በኩል ነው የምትወጡት። ይሄ ውስጥ እየተደረገ ያለውን ነገር ነው በዚህ የምትመለከቱት በስክሪኖች። የሚገርመው በቃ ሁሉም ሀገር የራሱ የሆነ በጣም የሚያስገርም በጣም የተለየ አስገራሚ ታሪክ አለው እና እጅግ በጣም ያስደንቀኛል እንደዚህ አይነት ነገሮች ሳይ። ካን ዩ ቴክ ሚ ፒክቸር ፕሊስ? ያ ፎቶ። ቴንክ ዩ። ያነሳኝ ፎቶ በስመ አብ። ቆይ እስኪ አንድ ሌላ ሰው ድገሙ ይልበል። ካን ዩ ቴክ ሚ ፒክቸር ፕሊስ? ቴንክ ዩ። ይኸው እግሬን ቆርጠው ግን ይኸው እቺ ትፖሰታለች። በስመ አብ ዝናብ ሊመጣ ነው። ኤኒዌይስ እንግዲህ በስኩተር የመጣንባት ሀገር በሮም የተከበበችው ሮም መሀል ላይ የምትገኘው ቫቲካን ሲቲ ናት፣ የዓለም ትንሿ ሀገር። በነገራችን ላይ ሀገር ስትጎበኙ ማለት ነው፣ በተለይ እንደዚህ በፌብሩዋሪ ምናምን ጎብኙ። ለምን መሰላችሁ? አንደኛ ክረምት ስለሆነ ብዙ ሰው አይመጣም፣ ሁለተኛ ቅዝቃዜው እየቀነሰ ይሄዳል። ስፔሻሊ ወደ ማርች ላይ ሊጠጋ ሲል በጣም ቅዝቃዜው እየቀነሰ ስለሚሄድ ያው ጃኬት ምናምን ለብሳችሁ፣ ግን ብዙ የቱሪስት ዴስቲኔሽኖችን ከብዙ ግፊያ ከብዙ ወረፋ ነፃ ሆኖ ታገኟቸዋላችሁ ማለት ነው። አስቡ። ይኸው ቫቲካን ሲቲ እንግዲህ ብርድ ሆኖ እንደዚህ የሁሉ ሰው ከመጣ እንደምታዩት ነው ሰው ኦል ደ ወይ። በዚህም እንደምትመለከቱት ነው እዛ ድረስ ነው የምታዩት። በቃ እንደዚህ ሆኖ ከመጣ አስቡት። በበጋና ወይዘሩም ደግሞ ጥሩ ሲሆን ፋይናሊ እንግዲህ ያልመለሱልኝም የኢትዮጵያ ቅርሶች ውስጥ ያሉትን ለመጎብኘት። ስለዚህ እዚህ ቫቲካን ያለ የነበረኝ ቆይታ እንግዲህ ተጠናቀቀ። አሁን ከቫቲካን እየወጣን ነው። ይኸው እናወጣን። እየዘነበ ነው ዝናብ አልመጣም። ቪዲዮን እየሰራው ለምን ዶፍ አይወርድም?
በላስቲኩን ጎበኘዋለሁ። ያው ለብሰናል። በጣም ነው ደስ የሚለው። ያው ክሬዚ የሆነ ኤክስፒሪየንስ ነው። ኤኒዌይስ ሮም በቃ እንደ ሮም በእግሬ ሄድኩባት ሀገር የለችም። እውነት ለመናገር በጣም ብዙ ሁሉም ነገር የሚታይ ስለሆነ በቃ እንደ ሮም ከተማ በእግሬ ሄድኩበት የለም። ሁሉም ነገር የሚታይ የሚያስገርምና ጃይንት የሆነ ህንፃ ነው። በቃ ሉክ ይህም ቸርች ነው። በእርግጥ የምን እንደሆነ አላውቅም። በቃ ሁሉም ስታዩት፣ ኤምባሲውን ስታዩት፣ ምኑን ስታዩት በጣም ነው የሚያስደንቀው። እውነት በቃ በእግሬ እንደ ሮም እንደዚህ በእግሬ የከሸከሽኩበት ቦታ የለም። ዝናብ አያስቆመኝ፣ ምን አያስቆመኝ። መንገዶች ደግሞ ጠባብ ናቸው ምናምን። በቃ ያው ዋን ወይ ነው ነገር ምንም አላደሱትም። በቃ እንዳለን ያስቀመጡት ከተማው ምንም የተወሰነ ጥገና እንጂ ሁሉንም አይጠግኑትም። ገና ቅርሶቹ ተገኝተው ራሱ አላለቁም። እንግዲህ ሲቲ ውስጥ በነበረኝ ቱር ማየው እዚህም እዚያም ገና ሲቆፍሩ ጨርሰው ሁሉንም አግኝተው ምናምን ምናምን አልተረጋጉም። ገና አሁንም በፍለጋ ላይ አሁንም በቁፋሮ ላይ ነው ያሉ ብዬ ሳልጨርስ ቆፍሮ አልጨረሱም አላልኳቸው። ገና ተቆፍረው ከተማው መሀል እንግዲህ አጥረውት ቱሪስት እየገባ ታሪኩን እያየ ይጎበኘዋል። በቃ ግንባታ በግንባታ ሮም እውነት ነው በአንድ ቀን አልተገነባችም። ሁሉም በሚባል ደረጃ ህንፃዎቹ በጣም ይገርማሉ። በቃ በጣም ኤምባሲዎች አሁን ይሄ ኤምባሲ ነው አይ ቲንክ የሌላ ሀገር ባንዲራ ነው እየተውለበለበበት ያለ የእርግጠኛ ባልሆንም የፖላንድ ባንዲራ ይመስለኛል። እዛ ጋር የብራዚልን ባንዲራ ይታየኛል። ይኸውላችሁ አሁን አሰራሩ ህንፃው በጣም ነው የሚገርመው። እስቲ እንዴት አያችሁት ቫቲካንን? ያው ኮመንት ላይ ሀሳብ አስተያየቶቻችሁን ጻፉልኝ፣ ይደርሰኛል። በቀጣይ ደግሞ የት ሀገር ልጎብኝ? በነገራችን ላይ በኢንስታግራም ላይ ፌስቡክ ላይ ምናምን ጻፉልኝ። እዚህ ኮመንት ላይ ማስቀምጥላችኋለሁ አንደኛ ላይ ሊንኮቹን። ምክንያቱም ይሄን ሀገር ብታይ ይሄን ሀገር ብትጎበኝ የምትሉትን ቦታ ንገሩ። ሄጄ አየዋለሁ፣ ሄጄ ኤክስፔሪንስ አደርገዋለሁ። በጣም አመሰግናለሁ፣ በጣም ወዳችኋለሁ። እንግዲህ በሌላ ሀገር በሌላ ቪዲዮ እስከምንገናኝ ድረስ ባባይ ቻው።